12ኛው የአማራ ዲሞክራሲያዊ ፓርቲ አዴፓ ድርጅታዊ ሀሳቦች የሚሰራጩበት ልሳን ምን መሆን አለበት የሚለው ርዕሰ ጉዳይ በውይይት ያልዳበረ በመሆኑ አዲስ የሚመረጡት የማዕከላዊ ኮሚቴ አባላት ውሳኔ እንደሚሰጡበት አቅጣጫ መቀመጡን ቃል አቀባዩ አቶ ምግባሩ ከበደ አስታውቋል። እንደ ሪፖርተራችን ስመኘው የርዳው ዘገባም አዴፓ የርዕዮተ ዓለም ለውጥ ያደርጋል የሚለው የመወያያ ርዕሰ ጉዳይ ውሳኔ ላይ አልተደረሰም ተብሏል። ከድርጅቱ ስያሜና የአርማ ለውጥ በተጨማሪ ሌሎች የድርጅቱ የመተዳደሪያ ደንብ አንቀጾችም የአባላትን መብትና ጥቅም በሚያስከብር መልኩ ማሻሻያዎች እንደተደረገባቸው ተገልጿል። 12ኛው የድርጅቱ ጉባኤም ዛሬ ይጠናቀቃል። ከዚሁ ዜና ሳንወጣም የአማራ ዲሞክራሲያዊ ፓርቲ አዴፓም አዳዲስ ውሳኔዎችን ዛሬ ጧት አሳልፏል። የፓርቲው ሊቀመንበር አቶ ደመቀ መኮንን በክብር ይሰናበቱ የሚለውን ጥያቄ ወድቅ በማድረግ በአመራርነታቸው እንዲቀጥሉ የወሰነ ሲሆን አቶ ደመቀ መኮንንም በቀጣይ በኃላፊነታቸው ለመቀጠል ተስማምተዋል። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ልታደርሰን ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ የስልክ መስመራችን ላይ ነው የምትገኘው። ራሄል እንደምን አርፍደሻል? በአጠቃላይ የድርጅቱ ጉባኤ የሚጠናቀቀውና ምን ተጨማሪ አዳዲስ ውሳኔዎችንም አሳልፏል? ለመረጃዎቹን ለተመልካቾች ብታደርሽልን። አመሰግናለሁ። እንደምን አርፍደሃል ሀጎስ? እንግዲህ ዛሬ በማለዳ የተላለፉ ውሳኔዎች ከትናንትና በምርጫና በውይይት ተጀምረው የነበሩ ሀሳቦች ናቸው። ቀደም ብለን እንደገለጽከው የባዴን ወይም ያሁኑ የአማራ ዲሞክራሲያዊ ፓርቲ የቀድሞ የማዕከላዊ ኮሚቴ አባላት ውስጥ ማን ይቀጥል በሚል ሀሳብ ላይ ውይይት ተደርጓል። በተለይም ደግሞ በትኩረት ውይይት የተደረገበት ሀሳብ ቀደም ብለን እንደገለጽከው በክብር ከሚሰናበቱት አምስት የቀድሞ ከፍተኛ አመራሮች ውስጥ አቶ ደመቀ መኮንን የነበሩበት ነው። እርሳቸውን ጨምሮ አምስቱ ሰዎች ከነበራቸው የአገልግሎት ዘመን አኳያ ያበረከቱት አስተዋጽኦ ከፍተኛ ነው፣ ስለሆነም በክብር ሊሸኙ ይገባል የሚሉ ሀሳቦች ተነስተው ነበረ። በማዕከላዊ ኮሚቴው ሀሳብ ከቀረበ በኋላ በውይይቱ ግን ከቀረቡት አምስት ሰዎች ውስጥ አቶ ደመቀ መኮንን አሁን ሀገሪቱ የያዘችውን ለውጥ ከፊት ሆነው በመምራት ረገድ የነበራቸው ድርሻ ከፍተኛ በመሆኑ ከዛም ባለፈ በክልል ውስጥ ያላቸው የመሪነት ሚና ከዚህም በኋላ በጥብቅ የሚፈለግ በመሆኑ የአምስቱ ሰዎች ውስጥ አቶ ደመቀ መኮንን ብቻ ቀርተው አራቱ በክብር እንዲሰናበቱ ጉባኤ ወስኗል። ከዚህም ባሻገር በቀጣይ ከዚህ ቀደም በነበረው ማዕከላዊ ኮሚቴ ውስጥ ከነበሩት ስድስት ሰዎች አቶ አለምነው መኮንንን ጨምሮ በትምህርት ምክንያት አሁን ባለው ማዕከላዊ ኮሚቴ አሁን በሚዋቀረው ማዕከላዊ ኮሚቴ እንዳይካተቱ የቀረበ ሀሳብ ነበር። ይህንንም በሙሉ ጉባኤው ተቀብሎ አጽድቋል ማለት ነው። ከዚህም ውጪ በአምባሳደርነት ላይ የነበሩ አቶ ካሳ ተክለ ብርሃንና ወይዘሮ ዘነቡ ታደሰ ካሉበት ቦታና ካላቸው ኃላፊነት የተነሳ እዚህ ማዕከላዊ ኮሚቴ በሚያደርጋቸው ስብሰባዎች ላይ መገኘት የማይችሉና የአመራር ሚናቸውን ለመወጣት ችግሮች ስለሚኖሩ በሚል በአምባሳደርነት ላይ ያሉ በአሁን ሰዓት በሚዋቀረው ማዕከላዊ ኮሚቴ ውስጥ እንዳይካተቱ የቀረበው ሀሳብ በሙሉ ድምፅ መጽደቅ ችሏል። እንግዲህ የቀድሞ አመራሮች ውስጥ 12ቱ ማለት ነው አቶ ደመቀ መኮንን ሲቀሩ በቀር 12ቱ እንዲሰናበቱ በተለያዩ በትምህርት በክብርና በአምባሳደርነት ላይ ያሉ በመሆናቸው በአሁኑ ማዕከላዊ ኮሚቴ እንዳይካተቱ ሆኗል ማለት ነው። አቶ ደመቀ መኮንንም ጉባኤው ያመነበትን ሀሳብ ተቀብለው ተስማምተው አሁንም ባሉበት ቦታ ላይ ሆነው ይቀጥላሉ ማለት ነው። የማዕከላዊ ኮሚቴው 65 አባላት ላይ የቁጥር ማሻሻያ ይደረግ የሚል ሀሳብ ተነስቶ ከፍተኛ ውይይት ተደርጓል። በዚህም 65 የማዕከላዊ ኮሚቴ አባላትን ቁጥር መቀነስ አስፈላጊ ሆኖ አልተገኘም በሚል 65 አባላት ሆነው ቀጥለዋል ማለት ነው። 13 የስራ አስፈጻሚ አባላትን ጨምሮ አዳዲስ በሚጎሉት ቁጥር የሚተኩና ማን ናቸው የሚለውንና 13ቱ የስራ አስፈጻሚ አባላት እንዲሁም ደግሞ አዲሶቹ ተካተውበት 65ቱ እነማን ናቸው የሚለው ይፋ የሚደረግ ነው የሚሆነው። ይህ ነው እየተጠበቀ የሚገኘው። ዛሬ በሚጠናቀቅበት ዕለት ይህንን ትልቅ አጀንዳ ጨምሮ ሌሎችም የመዝጊያ ስርዓቶች ይኖራሉ። በሌሎች የዜና ሰዓታችን እየተከታተልን የምናደርስ ነው የሚሆነው። ሀገር አመሰግናለሁ ራሄል፣ መልካም ቀን ይሆንልሽ።